በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ የሚተላለፈውን የሃይማኖት ትምህርትና ልዩ ልዩ መንፈሳዊ አገልግሎት የምትከታተሉ ወገኖች፣ የዮሐንስ ንስሐ ድረገጽ አባላት ሁላችሁም በእግዚአብሔር ሰላም እንደምን ቆያችሁ? የቅዱሳን አምላክ እግዚአብሔር ከነገር ሁሉ ስለጠበቀን፣ ከፈተና ሁሉ ስለሰወረን፣ አብዝቶ ስለወደደን፣ አብዝቶ ስለባረከን፣ አብዝቶ ስላከበረን ቸርነቱና ምሕረቱን ጠብቆትና መግቦቱን ከእኛ ስላላረቀብን ክብርና ምስጋና ለሱ ይሁን። ስለ እግዚአብሔር መንግስት ብለው የሚሞቱ ብፁዓን ናቸው። የእግዚአብሔር መንግስት የእነሱ ናትና በሚል ኃይለ ቃል እግዚአብሔር ቢፈቅድና እግዚአብሔር ቢወድ እንዲያው ዛሬ የካቲት 23 ቀን ሰማዕቱ ፍጡነ ረድኤት ቅዱስ ጊዮርጊስ ወርሃዊ በዓሉ ስለሆነ በተጨማሪም ደግሞ በዓለማችን አጠቃላይ ዓለሙን ሁሉ ያስደመመና ያስደነቀ ለመላው አፍሪካ ነጻነትን ያጎናጸፈ በስልጣኔና በዘመናዊነት ጫፍ ላይ የደረሱ ብዙ ምድራዊ አቅምና ጉልበት ኃይል ያላቸውን ጠላቶች በማሳፈርና ድል በመንሳት ኢትዮጵያዊነት የድል አክሊል የተቀዳጀንበትን የአድዋ የ125ኛ የድል በዓልን የምናከብርበት ስለሆነ ዛሬ ለእኛ ለኢትዮጵያውያንና ለሀገራችን ለኢትዮጵያ ታላቅ በዓል፣ ልዩ በዓል፣ እጽፍ ድርብ በዓል ነው። ይህም የአድዋ ድልም ቢሆን በሌላ በምንም ሳይሆን በሰማዕቱ በቅዱስ ጊዮርጊስ እርዳታ እና አማላጅነት የተጎናጸፍነው ድል ነው። እግዚአብሔር ስለ እኛ ካቆማቸው ከቅዱሳኑ እርዳታና አማላጅነት የተነሳ የማንጥለው ጠላት የማናሸንፈው ኃይል የማንወጣው አቀበት የማንወርደው ቁልቁለት የለን። ሁሌም በክርስትና ሃይማኖት ጸንተው ለሚኖሩ ክርስቲያኖች ሁሉ ስጋ የለበሰውን ጠላታቸውንም ረቂቅ ጠላታቸውንም በግልጽ የሚመጣው ጠላትም በስውር ረቂቅ ጠላትም ቢሆን የሚያሸንፉት በስጋዊ አቅማቸው ጉልበታቸው ዘመን ባስገኘው መሳሪያ በመከላከል ሳይሆን ከእግዚአብሔር በሚሆነው መንፈሳዊ ኃይልና መንፈሳዊ
ጽናት ነው። ስለዚህ ዛሬ የሰማዕቱን የቅዱስ ጊዮርጊስን ወርሃዊ በዓሉን ስናከብር እሱ በሰማዕትነት ዘመኑ የተጋደለውን ተጋድሎ የተቀበለውን መከራ የከፈለውን ሰማዕትነት ብቻ በማሰብ ሳይሆን ለኢትዮጵያም ለሀገራችን በጠላት ፊት ሳናፍር ጠላትን ድል እንድንነሳ እንድናሸንፍ እስካሁን ድረስ በዓለም ዘንድ ሊረዳ በማይችል እጹብ ድንቅ በሚያስብል ኃይል የማሸነፋችን ምስጢር ስናስተውል ዳግም ይህ ታላቅ ሰማዕት ለእኛ ሲል በኢትዮጵያ ሀገራችን ላይ ጠላት ወረራ ባደረገብን በግፍ በጭቆና ሊገዛን አስቦ ያለምንም ምክንያት በእብሪተኝነትና በትዕቢት መጥተው የሀገራችንም የሃይማኖታችንም ክብር ለመግፈፍ በእኛ ላይ ባየሉ ጊዜ ይሄ ሰማዕት ከእኛ ጋር አብሮ እንደተጋደለልን የዚያን የግፉን ጽዋ የግፉን የጠላት ሴራ እሱ እንደተቋቋመልን እያሰብን የምናከብረው በዓል ስለሆነ ነው። በዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ በእግዚአብሔር ስም የሚሞቱ ብፁዓን ናቸው፣ እነሱም ከድካማቸው አርፈዋል፣ የእግዚአብሔርን መንግስት እያሰቡ የባህሪ አምላክ ኢየሱስ ክርስቶስ ስለ ሰው ልጅ ብሎ የተቀበለውን መከራ እያሰቡ ፈጣሪ የተቀበለውን መከራ እንኳን እኛ በሰው ተፈጥሮ አቅም መሸከም ከባድ ቢሆንም እንኳን ጸጋውን ያበዛላቸው እንደ ሰማዕቱ እንደ ቅዱስ ጊዮርጊስ ያሉ ቅዱሳን አብዝተው በመጋደል አብዝተው መከራ በመቀበል አብዝተው በመገረፍ አብዝተው በሰይፍ በመቆረጥ አብዝተው በጅራፍ በመገረፍ ብፁዓን ናቸው፣ መንግስተ ሰማያት የእነሱ ናትና። ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የክብር አክሊልም ተዘጋጅቶልኛል፣ ወደ ጌታዬ ሊሄድም ጊዜው ደርሶ ቀጠሮ ደርሶ ተዘጋጅቻለሁ፣ ጌታዬም ደግሞ በሃይማኖቴ ጽናት የተጋደልኩትን ተጋድሎዬን አስቦ የክብር አክሊል ያቀዳጀኝ ተዘጋጅቶልኛል። ይህም ደግሞ ለእኔ ብቻ ሳይሆን እኔን በተጋድሎ ለመሰሉ ሁሉ ብሏል ሰማዕቱ ቅዱስ ጊዮርጊስ ብሏል ቅዱስ ጳውሎስ ማለት ነው። እንግዲህ ይሄ አይነት ቃል ለዚህ ሊቀ ሰማዕታት የሰማዕታት አክሊል መክበበ ሰማዕታት ለሚባለው ለቅዱስ ጊዮርጊስ የሚገባ ከእሱ ተጋድሎ ጋር የሚሄድ ኃይለ ቃል ነው። ክርስቲያኖች ቅዱስ ጳውሎስ በሌላም በዕብራውያን መልእክቱ ላይ ያስቀመጠውን ስንመለከት በምዕራፍ 11 ቁጥር 36 ጀምሮ ሌሎቹ መዘበቻ በመሆንና በመገረብ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝም ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ፣ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጎድጓድ ሁሉ ተቅበዘበዙ ይላሉ። ዓለም የነሱ ላሎች ዓለም ቅዱሳንን አትቀበልም። የእግዚአብሔርን ሰዎች ዓለም አታስተናግድም። እሷም ለእነሱ አትስማማቸውም፣ ዓለምም ለእነሱ አይስማማቸውም። እኔ በዓለም ዘንድ የሞትኩ ነኝ፣ ምውት ነኝ ለዓለም ስለማልገባት፣ ዓለምም ደግሞ ለእኔ ስለማትገባኝ፣ ስለማልወዳትም፣ ስለማልፈልጋትም በእኔም ዘንድ የሞተች ናት። ስለዚህ
ዓለማውያን መስለው በዓለም ይኖሩ ሰማያዊ ሥራ የሚሰሩ መንፈሳዊ ሥራ የሚሰሩ ቅዱሳን ስለሆነ ይሄ ሰማይት እንግዲህ የተጋድሎው ነገር ሰፊ ስለሆነ በዘመነ ሰማይታት የተቀበለውን የመከራ ጽዋ ሰባ ነገስታትን ድል የነሳበት ሰባት ጊዜ ሁሉ የሞት ጽዋን እየጠጣ እንደገና በተአምራት የተነሳበትን በአጠቃላይ ረቂቅ ጠላቱን ዲያብሎስንና በዲያብሎስ ኃይል የሚንቀሳቀሱትን ሰባ ነገ የአሕዛብ ነገስታትን ድል እንዴት እንደነሳቸው ራሱን የቻለ ሰፋ ያለ ስለ ቅዱስ ጊዮርጊስ ሰማዕትነት ተጋድሎ በሌላ ትምህርት እንመጣበታለን። ዛሬ ግን ይሄ ሰማዕት በተለይ ለኛ ለኢትዮጵያውያን ታላቅ የሆነ አማላጃችንም ከእግዚአብሔር ዘንድ የሚሆነውን በረከት የሚያሰጠንና በአገራችን የመጣውን ጠላትና ክፉ ነገር ሁሉ እሱ ጥላ ከለላ ሆኖ የሚከላከልልን ሰማዕት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ሰማዕት ለየት ባለ ምስጢር ታከብረዋለች። ዛሬ እንግዲህ ይሄኛው ትውልድ እንኳን በጥልቀትና በውል መረዳት ቢያቀተውም የዛሬ 125 ዓመት